በኋላ ምስራቅ በለሳ ወረዳ አማራ ክልል ማዕከላዊ ጎንደር ዞን ከአዲስ አበባ 747 ኪሎ ሜትሮች ላይ ርቃ የምትገኘው ጎኋላ የምስራቅ በለሳ ወረዳ ዋና ከተማ ናት። ታሪካዊቷ ጎንደር አሁን ከምንገኝበት 179 ኪሎ ሜትር ርቀት ላይ ትገኛለች። ታምሳ 1000 ገደማ ሰው የሚኖርባት ምስራቅ በለሳ ሜዳና ተራራማው መልካም ድሯ አቻ ነው። 40 በመቶ ሜዳ ሲሆን 30 በመቶ ደግሞ ተራራማ፣ 90 በመቶ ቆላማ አየር ንብረት አለው። ጎኋላ ከተማ ሜዳማ ምድር ላይ ያረፈች ናት። ኮረብታማ ተራሮች ደጀን በሆኗት ከተማ ብዙ አንቆይም። የመጣነው ተደብቆ የኖረ ቅርስ ፍለጋ ነው። እነኚህ ተራሮች ሸኝ ናቸው። የምንደርስበትን ፍለጋ ስንጓዝ የምንመለከተው ሁሉ የመድረስ ያክል ትርጉም አለው። መስመሩን ስናየው ያው ኢትዮጵያ ውስጥ ብዙ መስመሮችን ማውጣት ይቻላል። ይህ መስመርም አንድ የጉዞ መስመር መሆን ይችላል ብዬ አስባለሁ። ከመጣንበት ከአስፋልት አቋርጠን ወደዚህ ከገባንበት ጀምሮ ስናይ ወደ ዶጎማ ስንደርስ ጎን ተክለ ሃይማኖት አለ፣ ወይና ደጋ አለ። ብዙ መስህቦች በመንገድ ላይ አሉ። አካባቢው አቀማመጡ ተፈጥሯዊ በእንግሊዘኛ ላንድስኬፕ የሚባለው እጅግ ውብ እና የሚያምር ቦታ ነው። እዚህ ስንመጣ ደግሞ ታሪኩ እጅግ የገዘፈ፣ አሰራር ጥበቡ ያማረ፣ የተለየ የሚባል ቅርስ ያለበት ነው። ይሄ ዞዛ አምባ ጊዮርጊስ እንደ ዘብ መንገደኛ ማስቆም የሚችል ውብ ተራሮች ምንሽራቸው ውበት ነው። እዚህ ዘመን ተሻጋሪ ቅርስ ከኔ ዘመን አይኖች ተሸሽጎ ኖሯል። እዚህ ዓለም ሊመጣበት ሲገባ የሀገር ልጅ ተሰብስቦ የማይመጣበት ቅርስ ከነ ታሪኩ አለ። ዞዛምባ ሲባል ሰምታችኋል። እዞዝ ማለት እንግዲህ ታሪኩን የሚባለው እዞዝ እንደ ትእዛዝ፣ በትእዛዝ ማለት በትእዛዝ የመጣ ነው የሚባለው። እዞዝ ሳይሆን እዞዝ የሚባለው እና ትእዛዝ፣ በትእዛዝ የመጣ እንደሆነ ነው እንግዲህ የሃይማኖት አባቶች የሚናገሩት። ዞዛምባ የጥንት ነው፣ ስሙ ሲጠራ ኖሯል። የበለሳ መገለጫ ሆኖ ታውቋል። ዞዛምባ የአምባው ብቻ መጠሪያ አይደለም፣ የምድሩ ብቻ መወኪያ አይደለም። ፈልጎ ለመጣ ብዙ ትርጉም አለው። አጠቃላይ ቀበሌው ዞዝ ይባላል፣ ቦታውም ዞዝ ይባላል ማለት ነው። ያው ዞዝ አምባ የሚባለው ከዛ የመጣ ነው። እዝ ኦዝ አምባ የሚለው ቀበሌውም ዞዝ ነው የሚባለው፣ ቦታውም ዞዝ ነው የሚባለው ማለት ነው። እነኚህ ተራሮች አይን መሳብ ብቻ አይደለም፣ ጆሮ የሚያሰጥ የሚደመጥ ታሪክ የሸሸጉ ናቸው። እዚህ 900 ዓመት ወደ ኋላ የሚመልስ የሀገር ሀብት በክብር ይገኛል። ቅዱስ ላሊበላ እንዳነጻቸው የሚነገሩ ውቅር ቤተ ክርስቲያናት ብዙ ናቸው። ከላስታ ውጭ የሚገኙት ብዙም አይታወቁም። ከማይታወቁት መካከል
አንድ ብለን ብንቆጥር ዞዛምባ ዋናው ነው። እንደመዳረሻ ይጎዳና ከዚህ በላይ ሊቀና ይገባ ነበር። ግን ያን አልታደለም። አለመታደሉን ለማየት የራሳችንን ችግር ለመረዳት መምጣት የሚሻ ሰው ግን አይቸገርም። ከመኪና ከወረድን በኋላ በጣም ቀላልና ብዙ ፈታኝ ያልሆነ ነው። ወደ አምባው አለት ግርጌ ነው የምንሄደው። ከዛ በኋላ ይህ ሳይነገርለትና ሳይወራለት የኖረውን እድሜ ጠገቡን ዞዛምባ ጊዮርጊስ አብረን እንጎበኛለን። ከብዙ ኢትዮጵያ ጋር ወደዚህ አስደናቂ ስፍራ መጣችኋል። መልካም ቆይታ። የአካባቢው አለት ላስታ በምናብ የሚወስድ በመሆኑ ልብ የዛጉዌ ዘመን ቅርስ ወደሆነ ስፍራ እየሄደ ስለመሆኑ ስሜቱ ጭምር ይነግረዋል። ምስራቅ በለሳ አንድ ክፍሉና ሰሜናዊ ምድሩ ከጃናሞራ ጋር ይዋሰናል። በጃናሞራ እንዲሁ ቅዱስ ላሊበላ እንደሰራው የሚታመን ሰረባር ባለ እግዚአብሔር አለ። አለቱ ላይ የታተሙ ምልክቶች የት እንደደረስን ይነግሩን ጀመር። እዚህ ጥበብ ከመንፈሳዊ ሐሳቦች ጋር አብሮ ይታያል፣ አብሮ ይሰማል። ወደ ቅርሱ ቅጥር ከመግባታችን በፊት ተመልከትና ስማ የሚሉኝ ብዙ ነው። ቅድም ባሳየሁ መንገድ እነዚህ የፈረሱ ኮቲ ጊዮርጊስ በፈረሱ ዘለቀ፣ ወደ ላይ የዘለቀበትን የፈረሱ ኮቲ ነው ማለት ነው። እነዚህ ምናቸው? ከፊት ለፊታችን የምታያቸው በፈረሱ የወጣበት ነው። ኮቲዎቹ በትክክልም ስለሚያሳዩ ማለት ነው። ሰው እየበዛ እየበዛ ከጊዜ ወደ ጊዜ ኮቲዎቹ እንትን እያሉ ስለሚሄዱ ነው እንጂ ያት የፈረሲቱ ኮቲ ዞዛምባ ጊዮርጊስ የሚገኘው እዚህ ነው። ብዙዎች ስለ ስሙ አልሰሙም። ስሙን ሰምተው የማያውቁት ሚሊዮኖች ናቸው። ግን ያለፈውን ከሚመጣው ትውልድ ጋር የሚያስተሳስር መገለጫ የሆነ የአበው ድንቅ ሥራ እዚህ አለ። እዚህ ላሊበላን አልሰሩትም ለሚሉን መልስ የሚሰጥ እውነት አምባው ስር ተሸሽጓል። ይህ የምናየው ሁሉ ዋሻ በ11ኛው መቶ ክፍለ ዘመን ንጉሥ ላሊበላ ሲሰሩ የተጀማመረ ዋሻ ነው። ይሄ አብዛኛዎቹ የመነኮሳት ቀብር ነው። ወይ የምናየው እዛ ጋር የምናየው የመነኮሳት ቀብር ነው። እዛ ጋር እዚህ ጋር የምናየው ይሄ የምናየው እነኚህ ዋሻዎች አብዛኛዎቹ የደካማ ማረፊያ የመነኮሳት ቀብር ናቸው ማለት ነው። ዙሪያ ገባው ያልተገለጠ ታሪክ፣ ያልተፈተሸ እውነት፣ ያልተነገረ ክብር ነው። ዞዛምባ የሚባለው ተራራ ሲጠጉት ይገዝፋል። ሞሰብ የመሰለ ቅርጽ ያለው አምባ የአቡነ አብሳዲ
የአይን ማረፊያ ነበር። ለምንናዩ ተራራ ዙዛምፓ ተራራ ይባላል። ከላዩ ላይ ከሁለት ሚሊዮን ያላነሰ ደን ጥቅጥቅ ያለ ደን አለ። ከ200 በላይ የተለያዩ እጽዋት ያሉበት ወደ 16 ዓመት በላይ እንጀራ የማይበሉ ጥሬ እና ቅጠል የሚበሉ መነኮሳት ያሉበት ነው። አቡነ ሳሙኤል እዛ ላይ ነው 444 መነኮሳት ይዘው የነበሩበት ቦታ ያነ ማለት ነው። ለዞዛምባ ጊዮርጊስ ውቅር መገኘት ምክንያቱ የዞዛምባ ተራራ ነው። ይህ ቦታ እንደተሸፈነ በአጋም በግመሮ ዝም ብሎ ተሸፍኖ ይኖራል እንዲያርጎ አቋርጦት እንደሄደ ከዚያ በኋላ ከደብረ መንኮል አቡነ አብሳዲ የተባሉ 444 መነኮሳት በአንበሳ በነብር በዝሆን ተጭነው ከአቡነ ሳሙኤል ጋራ እንዲሁ ሰባቱ ቅዱሳን ተብለው ከወጡት ቅዱሳኖች ጋር ከእነሱ ጋር ሆነው ቦታ ቦታቸውን ተማድበው ሲወጡ ይህችን ደብረ እዙዝ የተባለች ቦታ ለአቡነ አብሳዲ ተሰጥተዋል። ገዳም አለ። ገዳሙን አቡነ አውሳዲ መጥተው እዛ የመጀመሪያ የሰፈሩበትና ይህን ቦታ ያገኙት የሚባለው እዛ ላይ ሆነው ነው ማለት ነው። ከደብረ መንኮን መጥተው ይህ አካባቢ ነው እንግዲህ በዛጉዌ ስርወ መንግስት አለትን ውቅር በማድረግ ከፍተኛ ስምና ክብር ባለው በንጉስ ላሊበላ ዘመን የተሰራው የዞዛምባ ጊዮርጊስ መገኛ። ይህ ስፍራ ከተሰራበት ዘመን በኋላ ለረጅም ጊዜ ለተከታታይ 100 ዓመታት ተሰውሮና ተደብቆ ከኖረ በኋላ በአጼ ኢሳቅ ዘመን ዳግም በገዳምነት መገደሙን ነው የስፍራው ታሪክ የሚያስረዳው። መልካም ድራ ያገማመጡ እጅግ በጣም ደስ ያሰኛል። የተለያዩ የአለቱ ወይም የአምባው ዙሪያ ገባዎች የተሞከሩ ጅምር የውቅር ቤተ ክርስቲያን አሻራዎች ይታይባቸዋል። ዋናው ግን እጅግ የሚያስደንቀው ዞዛምባ ጊዮርጊስ ለረጅም ዘመን ሳይነገርለትና ሳይታይ የኖረው ውቅር ቤተ ክርስቲያን ነው። ከጉዞ ኢትዮጵያ ጋር ነው ወደዚህ አስገራሚና ታሪካዊ ስፍራ የመጣችሁት። አብራችሁን ስለመጣችሁ አብራችሁን አገራችሁን እያያችሁ ስለሆነ ደስ ብሎናል። መልካም ቆይታ። ዞዛምባ ደርሳችኋል። ንጉሱ የሰራው ውቅር ቀጥሮ ስጠናችሁ። አለት የድንጋይ አለት የተፈለፈለ ገዳም ነው። ይህ ገዳም እጹብ ድንቅ የጥበብ አሻራውን ያረፈበትና የአገራዊ እሴትና ለሀገራችን ብሎም ለዓለም ከፍተኛ አስተዋጽኦ ሊያበረክት የሚችል የቅርስ ዘርፍ ወይም ደግሞ ከሚካተቱ ቅርሶች አንዱ ነው። ለኔ እዚህ ያደኩም አይመስለኝም። አዲስ ነው የሚሆንብኝ። ለኔ ሁሌም አዲስ ነው። እዚህ ስመጣ ሁሌም አዲስ ነው እና እንደ ማንኛውም ሰው ተጋፍቶ ማየት ነው ደስ የሚለኝ። በጣም የሚያስደንቅ ነው። እኔ በጣም ነው የተደመምኩበት። በዚህ ዘመን ይሄ ኑሮ ማየት ለራሴ እድለኛ ነኝ። በጣም ነው የተደሰትኩበት። ዞዛምባ ጊዮርጊስ አባቶች ተቀበሉን። ላስታይ ደረስኩ መሰለኝ። ከታወቀው ያልታወቀው በሚበዛበት ሀገር እንደምኖር አመንኩ። ውቅር ቤተ ክርስቲያኑ ውብ ነው። ሕንፃው ሁሉ በታሪኩ መንፈስ ቅዱስ ያው አሉ። በስድስቱ ቃናተ ወንጌል፣ በአስርቱ ቃናተ ወንጌል፣ በእነዚያ ሁሉ በምሳሌ በቀራኔው በተሰቀለበት መስቀል ሕንፃው ጋር ምሰሶው ላይ
እንደዚህ መስቀል እየተቀረጸ በመልክት የተሰሩ በመንፈስ ቅዱስ የተሰሩ ናቸው እንጂ ዝም ብሎ በአጉል የተሰራ ምክንያት የለውም። እሱ እጅግ በጣም የሰውችን ልጅ የሰውን ልጅ አእምሮ ሰብስቦና ሊያስደምም በሚችል መንገድ እንትን ቢል ቅርስ ነው። የአሰራር ጥበቡ ይዘቱና አሻራው ከላስታዎቹ የላሊበላ ውቅሮች በእጅጉ ይመሳሰላል። ይህ የሚለይበት ከዚያ ቀድሞ መሰራቱ ነው ይላሉ የቦታው አባቶች። ከ11ዱ የላሊበላ ውቅር አብያተ ክርስቲያናት የእያንዳንዱ አንድ አሻራ በአንዱና በዚህኛው የዞዛ አምባ ጊዮርጊስ ውቅር ቤተ ክርስቲያን ላይ ታትሟል። መደበኛው ላሊበላ ተብሎ በዓለም ከሚታወቁት ቅርሶች የተለየ እንትን ሳይሆን ተመሳሳይ ጥበብ የምታይበት ውብ ቦታ እንደሆነ ያየሁት። መስኮቶቹ በምክንያት በውበትና በመልእክት የታነጹ ናቸው። አንዳንዶቹ ሐሰተኛ መስኮቶች ሆነው ቅርጽ ብቻ ናቸው። ውስጡ መቅደስና ቅድስት አለው። ምሰሶቹ ከተፈለፈለ አለት ተወቅረው የቆሙ አይመስሉም። ይልቁንም ከሌላ ስፍራ የመጡ በእንጨት የታነጹ የማሽን ውጤቶች እንጂ። ተደብቆ መኖሩ ብቻ ሳይሆን ሕልውናው እንዲጠበቅ መታወቅ ያለበት ነው። ተኛ የሆነ የመሰነጣጠቅና የውጭ ገጽታውን የተቀየረበት ቅርሱ በተባለለትና ለቀጣይ ትውልድ እንዲተላለፍ ሆኖ ያለበት ያሰራር ሁኔታ አይደለም ያለው። እኛም ወደዚያ ለማስተዋወቅ የምንፈልገው ይህ ጠባቡ ሰፋ ብሎ ጥቂት ደረጃ እድገት አግኝቶ የህዝብ መቆሚያ እንዲያገኝ የሚል ነው። ያገባኛልና ይመለከተኛል የሚሉ ሰዎች ቅርሱን በተገቢው መንገድ ከትውልድ ወደ ትውልድ እንዲተላለፍና ያለውን ይዘቱን ሳይቀይርና የጥበብ አሻራውን እንደቀጠለ እንዲተላለፍ ማድረግ ይጠበቅብናል ብዬ አስባለሁ። ህዝቡ የባለቤትነት ስሜት ይዞ ቅርሱ የኔ ነው ብሎ ራሱ እየጠገነ ከትውልድ ትውልድ የማስተላለፉን ስራ መሰራት አለበት። በዋነኛነት ነው መንግስት የጠብታ ያህል ነው ያንን ቅርስ ለመጠገን የሚያደርገው፣ ምክንያቱም በጣም በርካታ ቅርስ ስላለ ማለት ነው። የዞዛ አምባ ጊዮርጊስ ውቅር ቤተ ክርስቲያን ባለቤት ሀገር ነው። ሀገር ደግሞ ህዝብና መንግስት ናቸው። ይህንን ውቅር ጠብቀው የኖሩት ዛሬ አድርሰውታል። ዛሬ የሚጠብቁት አባቶች ነገ እንዲደርስ ይፈልጋሉ። ብዙ ጥያቄ፣ ብዙ ሐሳብ፣ ብዙ እይሉልን ምክንያቱ ይሄ ነው። እንዲህ ያለው ሀብት አይታወቅም። ለቱሪዝም መዋል አልቻለም። ቅርሱ ሳይንሳዊ በሆነ መልኩ መጠበቅና መልማት ይገባዋል። ይህን ሁሉ ያጣ መካነ ቅርስ እንደ ላሊበላ ወይም ከላሊበላ ቀድሞ ተሰራ የሚባል ይህ ታሪካዊ ቦታ ላሊበላ የዓለም ቅርስ ነው ተብሎ ዓለም ላይ ያሉት ጎብኚዎች ሲያውቁት ይህ ቦታ እንዴት አልታወቀም? ለምንስ እስከ ዛሬ በአገር ደረጃ እንኳን አልታወቀም የሚለው በጣም ነው ያስቆጨኝ። እንዴት አላሳወቁትም? ወይስ እኛስ እንዴት አላሳወቅነው የሚለው አስቆጭቶኛል። ዞሮ ዞሮ ግን ይሄ ጥንታዊና ታሪካዊ ቦታ እስታሁን በምንም ይሁን በምንም ማንም አያውቀው። እጅግ በጣም በድሮ አባቶች ባስቀመጡልን ወይም ደግሞ ይዘውን በቆዩት አይነት አይደለም አሁን ያለበት ቅርሱ። ከፍተኛ የሆነ በርካታ መሰራት የሚገባቸው መሰረተ ልማቶች አሉ። ከነዛ ውስጥ ቅርሱ አንደኛ ለዓለም ሆነ ለአገር ውስጦች እንዲተዋወቅ እየተደረገ አይደለም። ነገር ግን አርኪኦሎጂስት የምንፈልግም ለዛ ነው። ለጎንደር ዩኒቨርሲቲ በተደጋጋሚ ጠይቀናል። እዛ ውስጥ ብዙ ነገሮች ይኖራሉ ብለን እናስባለን።
የመጀመሪያ ስራ እየሰራን ያለ ነው መራመር ነው። እዛ ላይ የታሪክ ባለሙያዎች እንዲመራመሩ ነው። የቱሪዝም ባለሙያዎችም እንደዚሁ ያንን ቦታ በምርምር ተደራሽ እንዲያደርጉ ለማህበረሰቡ ማድረግ ነው። አንድ ማስታወቂያ አንድ ነገር እንዲታወቅ ማድረግ አይደል አላማው? በተደጋጋሚ በተነገረ ቁጥር የተለየ ቦታ እንዳለ ለሰዎች ካሳያቸው ብዙ ጊዜ የተለየን ነገር ለማየት ሰዎች ጉጉት ስላላቸው እዛ ቦታ መምጣት ይችላሉ ማለት ነው። በጣም በታወቀ ቁጥር፣ በጣም ትኩረት በተሰጠው ቁጥር፣ በጣም በተወራለት ቁጥር ይህ ቅርስ በጣም አስፈላጊ እንደሆነ መንግስትም ሌሎችም በቅርስ ጥገና ላይ የሚሰማሩ አካላት ቦታውን መጥተው እንዲጠብቁት ወይም ትኩረት አግኝተው እነሱም የበኩላቸውን አስተዋጽኦ እንዲያደርጉ፣ የትምህርት ተቋማትም ወይም አጥኚዎች ደግሞ ወደ ቦታው እየመጡ በደንብ እንዲጠና፣ በተለያየ ጊዜ ያለበት ችግር እንዲታወቅ ስለሚያደርግ መታወቁ በጣም ጠቃሚነት አለው። የአማራ ክልል የገጠር መንገዶች ሊመለከተው ይችላል። የወረዳውም አካባቢ ባሉ ሰዎችም ሊሆን ይችላል ተነሳሽነቱን ወስዶ። እንግዲህ አስፋልት ይሰራ ይባላል። በአንድ ጊዜ ተነስቶ አስፋልት አይሰራም። ቢሰራለት ያንሰዋል እንጂ አይበዛበትም። ግን ቢያንስ እንኳ የኦልዌዘር ሮድ የሆነው በበጋም በክረምትም ሰው ሊሄድበት ሊመላለሱበት የሚችል ደረጃውን የጠበቀ መንገድ ቢሰራለት ጥሩ ነው በሚመለከተው ክፍል ማለት ነው። እና የማስተዋወቁንም ደግሞ ከዩኒቨርሲቲው ጋር ምርምር በምን ተሰርቶበታል፣ እዚህ ላይ ዩኒቨርሲቲው ካልሰራ ዩኒቨርሲቲው መጠየቅ አለበት። የባህልና ቱሪዝም በተመለከተ ባለሙያዎች አሉ፣ ዲፓርትመንቱ አለ። ምን ተሰራ ሁሉም ጠይቀን ይችላል፣ መጠየቅ አለብን። ያንን እኛ ያልደረስንበትን መድረስ የሚገባን ነገር መድረስ አለብን። በሌሎችም ዘርፎች እንደዚሁ አጫጭር ስልጠናዎችን የመስጠትና ባለሙያዎችን የሙያ ክፍተት የክህሎት ክፍተት ካለባቸው የእውቀት ክፍተት ያንን የመሙላት ግዴታ አለብን። እነዚህ ቢሆን ሁላችንም የየድርሻችንን የምንወስድ ቢሆን በእርግጠኝነት 3-4 ዓመት አይደለም አንድ ዓመትም ላይ ወስድብን ይችላል። ዞዛምባ በእጅ ያዙት ወርቅ ነው። አሁንም ፀሐዩ አልጠለቀችም። ለማስተዋወቅ፣ ለመጠበቅ፣ ለማልማትና ለመጠቀም አልመሸም። ስፍራው ልዩና ድንቅ ነው። በጣም የሚጎበኝ ቦታ ነው። ከጉብኝትም በላይ በጣም ብርቅ የሆነ ቦታ ነው። የተለያዩ የመሰረተ ልማቶች ተሰርቶለትና ተከናውኖለት መንገድ አለ። ከዛ ላይ ደግሞ ሌሎች ሎጂዎች አሉ። እነዛ ተሰርቶላቸው የአካባቢው ማህበረሰብና የወረዳው ብሎም የሀገራችን ሕዝብ ተጠቃሚ የሚሆንበትን መንገድ ይመኛሉ። አድጎ ተለውጦ ልክ ላሊበላ ስንሄድ የተሰማኝን ስሜት ተመሳሳይ ስሜት እዚህ ስመጣ ተሰምቶኛል። ስለዚህ ሌሎች ሰዎችን ቢመጡ ተመሳሳይ ስሜት ይኖራቸዋል ብዬ ስለማስብ ያንን ስሜት እስቲ ሰዎች መጥተው ቢያዩት ቢደርሳቸው። እኔም ይህንን እመኛለሁ። ሄጄ የነበር የምልበት ብቻ ሳይሆን ለውጥ የማይበት እንዲሆን እናፍቃለሁ። ጋዜጠኞች ይመጣሉ፣ አንዳንድ ታሪክ እንደዚህ ጠይቀው ይሄዳሉ። እናስተዋውቃለን ይሏና እዚያ እንደሄደ መልስ አላገኘንበትም። የዞዛምባን ጥያቄ ሀገር ይመልሰው። ሀገር ሕዝብም መንግስትም ነውና።